ለኤርትራ ነው አሁን ለትግራይ ህዝብ ምን ታስባላችሁ እናንተ? ያው እንግዲህ አሁን እንደምታዩ ትግሮችን እየጨረሰን መጥተናል። ወደዚህ አንዳንድ ምንታን ነገር ካላችሁ ቀጥሉ። እስቲ በህዋትና በመከላከያ ባለው በውጊያው ላይ እስቲ የምትለው ነገር ካለ ታገል። እኔ ነው በሀገረኛ ምን በሀገረኛ ለማየው ወጣ በሀገረኛ ሳይሆን በአማርኛ ነው አለ ለትግራይ ህዝብ ነው የሚያስብ ማለት ና ወነቱ ነው ማለት ወነቱ እዛ ነገር በቃው ገን ጀምራል ወነቱ ይቅርና ውሸቱን ማን ያሸንፋል ይመስላል? ውሸት ይቅርና ወነቱ እንደባደባለን አትዛቁ ወነቱ እንደባደባለን ወነቱ እንደባደባለን እነሱ እጥራ ወገማቸው ወገጋነ ውሸ አረ ወነቱ ይቅርና ውሸቱን ማን ያሸንፋል ትግራይ ጋር ነው ያለው ያ ያ ያ